በቅድሚያ ስሜ ባንቻ አምላክ ወልደ ጻድቅ እባላለሁ። የመጣሁትም ከአዲስ አበባ ነው። ምን ወርበትም ሰፈር ማነው የካባዶ ነበር። አንድ ጊዜ ቻናሉን እንዱ ቤት ውስጥ ከባለቤቴ ጋር ተጣልቼ ብቻዬን ነበር ምን ወረው እና ጭንቀት አለብኝ። ከጭንቀቴ ደግሞ ጥፊ ጥፊ ነው የሚለኝ። መታነቅም ፈልጋለሁኝ። በቃ መፈጠሬን ሁሉ ነበር የሚያስጠላኝ። እና ከዛም አልፌ ወንድሜ ጠርቶ ነው ወደ ውጭ ሀገርም ሄድኩኝ። ውጭ ሀገርም ሄጄ ልቀመጣል ቻልኩም ወንድሜ ግራ አጋባሁት። በቃ ሂጂ ሂጂ ነው የሚለኝ፣ ጥፊ ጥፊ ነው የሚለኝ። አሁን ተነስቼ መጣሁኝና ተከራይቼ የካባዶ ብቻዬን በዘክ እምኖረው እና አጋጣሚ የአንዌንቲንግ ቲቪ የሚል አገኘሁኝና ከፈትኩት። ስከፍተው ብዙ ሰዎች ሰይጣን አጋንንት በቃ መርገም ምናምን ይወርቃሉ። ይሄ ነገር ምንድነው? እውነት ነው ወይስ ውሸት ነው? አንደኛ ሃይማኖቴ ሙስሊም ነው። ምንም ማቆ ታሪክ የለኝም። አሁን በመጨረሻ ጥር 26 የጠፋባችሁ ነገር ይፈታላችኋልና እንድትመጡ ብሎ የእግዚአብሔር ሰው ትመጣላችሁ ብሎ ሲል እኔም እመጣለሁኝ አልኩኝ። በዛ ሰዓት እዚህ እስከምደርስ ድረስ ግን ጨነቀኝ። ደብረዘይትንም አላቅም። ጧት ተነሳው ቅዳሜ ቀን ነው ተነሳውና ልሂድ አልሂድ አልኩኝ። በመጨረሻ ለመምጣት ወሰንኩኝ። ተዘጋጀውና ስመጣ ማን ነው እንትን ስደርስ መኪና ምንድን ነው የሚባለው ወይ ጉድ መናኸሪያ ስደርስ ተጨናንቋል። ትራንስፖርት የለም። 11 ሰዓት ሆነ። አሁን ደብረ ዘይት ሂጅ ምን ልሆን ነው? ማንጋስ ላድር ነው ብዬ ዝም ብዬ እንዳጋጣሚ በትርፍ አስጫኑንና ተጫንና መጣን። መተን እዚ እንትን ዘቋላ ወረርኩኝ። ሰወርድ የት ነው አልጋም የለም ተባለ። ግራ ገባኝ። ምንድነው ያመጣኝ ደሞ እንዴት ለምን ይሆን የመጣሁት? ጉዴ ፈላልኩኝ። የሆነ ፌስታ የያዘ ሰው ካሩሲ የመጣ ነው። እባክህ ወንድሜ ቃጅማ ድልድይ ይባላል እዛ ነብይ ስላለ ለዛ ነው የመጣሁትና የምታውቀው ነገር አለ ሆይ አልጋ ሴት ነው የማገኘው ብዬ ስለው ነይ ቶሎ እህቴም አለች አለኝ። እንደገና ደግሞ ካሶሳ ደግሞ የመጣ ሰው ደግሞ አለ። አጋጣሚ እኛን ሲጠይቅ ሁለት ወንድ ሁለት ሴት ወንድ ማለት ነው። እማንተዋወቅ ሰዎች ነን። አገሩን አዳረስ ነው ደብረ ዘይትን አልጋ ጥፍቶ ልክ 5 ሰዓት ላይ የሆነ ፔንሲዮን አገኘን። እኔም አላቃቸው ወንድምና እህትነቻች ያም ባድ ነው እኔም ባድ ነኝ። እሷ ጋር ታድሪያለሽ ተባባልንና ሁለት አልጋ ተገኘልን አደር። 11 ሰዓት ከመሆኑ በፊት ቀሰቀሱን። መተን በ11 ሰዓት ላይ እዛ ቁጭ አልኩኝ። ያው ገባን፣ ፕሮግራሙ ተጀመረ። ከዛ በኋላ እንዴት እንደሆነ የማውቀው ነገር የለኝም። ምን አረካት? ምን ጨመርክበት? ተልበል ንገረኝ። ህይወቷን አበላሸው። ህይወቷን አበላሸው? አዎ። ምን አርጋ አበላሸው? ሁሉንም አበላሸው። ሁሉንም አበላሸው። ልጆቿንም፣ ሁሉንም፣ ዘመዶቿን ሁሉ፣ ሁሉንም፣ እሷን ሁሉ እንዲጠሏት አደረገ። እንዲጠሏት አረከ። ብቻዋን አስቀራ። ብቻዋን ታለቅሳለች። ብቻዋን? አዎ። ለምን ትላለች? ይሄን ሁሉ የሰራው አንተ ነህ። ሆናችሁ ነው ላይ ያላችሁት። ቁጥራችሁ ስንት ነው? 300 300 ናችሁ። ከየት ነው ተልካችሁ የመጣችሁት? ከመቀሌ። ከመቀሌ? ምን አርጋት ብለው ላኳችሁ? ህይወቷን አበላሽ ብለው። ከመቀሌ የላከው ማን ነው? እርግበ። እርግበ ሂድና አበላሽ አለች። አዎ። ከመቀሌ ድረስ አትወዳትም። አትወዳትም? እሷ አትወዳትም። አበላሸው ብላ ላከች። ተያዝኩኝ። በስንት ብር ነው የተደገማችሁት? ስንት ብር? 10 ሺህ ብር ከፍላ አስደገመች። እና ህይወቷን አበላሽ ተብለሃል። ዛሬ በጌታ በኢየሱስ ስም ሉክ ተመልከተኝ። ለሌላትና ፍሪ። ያው በእኔ ላይ ድግምት ተሰርቶ ከባለቤቴም ከቤተሰቤም ከልጆቼም እንድለያይ አድርጎ እኔን መጫወቻ አድርጎኝ እዚህ በአስር ሺህ ብር መቀሌ ላይ ተደግሞብኝ በማየት በጥላቻ ብቻ ጎረቤቴ ነች። በጥላቻ ብቻ ነው እንግዲህ ያን 10 ሺህ ብር ያስደገመችብኝ። ያንን ተቀበልኩኝ። የእግዚአብሔር ሰው ነቢይ ደረስ እናቴን ነው ትልቅ ሰው ነች። እናቴን እኮ ነው የምትመስለው። ይሄን ራሱ አንድ መልእክት አለው ከእናንተ ከገባችሁ
እናት ማለት እስካሁን እኔ እንጃ እናት የእናት ፍቅር ከባድ ነው አይደል እንዴ? እናቴን ነው የምትመስለው የሚለው ልቤ ውስጥ ነው አሁን ድረስም ያለው። ከዛ በኋላ ገንዘብና ወርቅ የለኝም ያው ቅባት ሰጥሻለሁኝ አለ። ያንን ተጠቅሜ ተነስቼ ቁጭ አልኩኝ። ተመልሼ ሄድኩኝ ደስ ብሎኝ። እንግዲህ ጥር 26 እንመሰለኝ መጋቢት ውስጥ የሙስሊም ጾም ነበረ። ስልክ ተደወለ ከባለቤቴ ተደወለና የኮረና ሰዓትም ስለነበረ ነይ አንድ ክፍል ቤት እሰጥሻለሁኝ። ጭራሽ ንብረቱ የእሱን አድርጎ አጠገቡ እንድደርስም አይፈልግም። ስልክም ስደውል ይዘጋል። ልጆችም ራሱ ርቀውኛል። በቃ ሰው ይጠላኛል፣ እህት ወንድም ይጠላኛል። ምንድን ነው ችግሬ? ከሰው የተለየ ነገር ምንድን ነው? ገብቻ ማልቀስ ነው መተኛት ነው? ቀንም ብተኛ ማታም ብተኛ አይጠቅመኝም። በቃ መኝታ ብቻ የችን ቴሌቪዥን ቻናል ነው የምከፍተው፣ የእሱን ብቻ ነው የምከፍተው። አሁን በመጨረሻ እንደዛ ሲለኝ እሺ ብዬ ተነስቼ ቤት ሄድኩኝ። እንግዲህ 3 ዓመት ነው ማለት ነው ከተለያየን እና ተነስቼ ሄድኩኝ። አንድ ክፍል ልጆች የሚያድሩበት አለ። በሉ እናንተ ይህን ልቀቁላትና እናንተ ሌላ ክፍል ተቀመጡ፣ እሷ እዚህ ትቀመጥ። በአሁኑ ሰዓት መለያየቱም ጥሩ አይደለም፣ አንድ ነገር ቢመጣ ጸጸት ነው አለ። ገብቼ አሁን እዛ ቁጭ አልኩኝ። እንግዲህ ጾም ውስጥ ማለት ነው ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም ላይ ያቼ ያደረገችብኝ ሴትዮ አጋጣሚ ቻናሉን ያዩ ጎረቤቶች ያውኛል። እኔን መጥተው እንኳን ተፈውሽ እንኳን ተፈውሽ እያሉ ለካ ለእሷም ደርሷታል። ያንን ቤት የነበረችበትን ለጋራጅ ታከራይና ወደ ሱሉልታ እሷ ደግሞ እልም። ኧረ ለጌታ ክብር! ቆይ እኔ በመጀመሪያ ጌታ ይባረክ እህቴ። በመጀመሪያ ቅዱሳን እቺ እህት ብዙ ጊዜ አኖይንቲንግ ቲቪ ይቻላል እመጣለሁ በሚል ነው የምትተዋወቀው። እንደውም ትመጣላችሁ ሲል ጌኑን ትቀንሰው እመጣላችሁ ትመጣላችሁ ሲል እኔ ደግሞ እመጣለሁ አልኩ በማለት ነው የምትታወቀው። እቺ ሴት መቀሌ ላይ ነው በ10,000 ብር የተደገመባት፣ እዚሁ ነው የተፈወሰችው። እንግዲህ ስሙኝ፣ አጋንንት ፐርፐዝ አለው እላይህ ላይ። ወይ በሽታ ያመጣል፣ ወይ ቤትህን ያውካል፣ ወይ ኢኮኖሚን ያደቃል፣ ወይ ብቻ የሆነ ነገር ያደርጋል። የሚገርመው ነገር ግን ዘሞመንት ያጋኔን ከላይህ ላይ ሲወጣ ያስቀመጠውን ሁሉ ነገር ነው ሻንጣ ሰብስቦ እንደሚሄድ ውልቅ ብሎ የሚወጣው። አሜን አሜን። ልብ በሉ። ይሁንለት። ሺ ሃዝ አ ሙስሊም ባክግራውንድ። ከሙስሊም ባክግራውንድ ነው የመጣችው። ለ3 ዓመት ከባሏ ጋር ተለይታለች። ልጆቿም አያናግሯትም። ልክ ድግምቱ ሲፈርስ ባሏ ደወለ። ከዚህ በላይ ተአምራት ምንድን ነው የምትጠብቁት? ኢየሱስ የተባረከ። አረ ለጌታ ከፍ ያለ ልልታ አጋንንቱ ሲወጣ ባሏ ደወለ፣ ነይልኝ አለ። ቤት ሰጣት፣ ከልጆቿ ተገናኘ። የሚገርመው ነገር እሷ ላይ ያስደገመችው ደግሞ በተራዋ ብን። አረ ለአንድ ሰው ቃል አወጣለሁ ዛሬ ይኸው፣ ከሀገር ብን እንድትሉ፣ ከቤት ብን እንድትሉ፣ ትዳራችሁ እንዲበላሽ፣ ከከተማ ብን ብላችሁ እንድትወጡ የተደረገውን ድግምት ወደ መጣበት መልሻለሁ ዛሬ። አሜን። ወደ ተላከበት መልሻለሁ። አሜን። በኢየሱስ ስም እንዳደረጉባችሁ ይደረግባችኋል። አሜን። ለዚች እህቴ የሆነው እንዲህ ነው። እንዳደረከችባት ለእሷም ተደረገ። እቃዋን ሸጣ ወደ እሱ በተራዋ ተመለሰች። ለአንድ ሰው ዛሬ ተአምራት ይሆናል። ኢየሱስ ይባረክ። አጨብጭቡ እባካችሁ ለጌታ ክብር። አሜዚንግ ሃሌሉያ። የሚገርም ነው። ክብር ለጌታ ስጪ። ሰላምሽ ተጠብ። ተመልከቱ። አሜን። ተቀበልኝ ጌታ። አበባ መስላለች። ኢየሱስ ጌታ ይባረክ። እኔ እውነቴን ነው የኔን እናት ያልኩት፣ ቀይ ናት እንደኔ እናት፣ እድሜያቸው እኩል ነው። የሚገርመው ነገር እንዲሁ ነች የኔም እናት። አንድ ቀን አስጎበኛቸዋለሁ። ጌታ ስሙ ይባረክ። እስቲ እጆቻችሁን ዘርጉና በጌታ በኢየሱስ ስም በሉ፣ ፈውስሽ ለዘላለም ጸንቷል። አሜን። ገና በይ። ባለቤትሽን በሉ
ልጆችሽን አሜን ተወርሻቸዋለሽ አሜን ወደ አንቺ ይመጣሉ አሜን በኢየሱስም አሜን አሜን እስኪ ይሄንን ሚሊየን ህዝብ በቴሌቪዥን ሲያይሽ የነበረው እምትመክሪው ምክር ወደዛ ያያየሽ ንገሪያቸው እስቲ ምንድነው የምትያቸው እኔ የምለው እነት ሰው سنባል በጣም ግብዞች ነን ራሳችንን ምንናክ ሰዎች አይደለንም እዚህ ቤት ያለ ተአምር እዚህ ቤት ያለ ፈውስ የትም የትም ቦታ የለም የነቢ ደረሰ ላቀ አምላክ እንኳን ለኢትዮጵያ ለዓለም መድህን ነው ለዓለም መድሃኒት ነው በቃ ለዓለም ነው ተደሰተ ሃሌሉያ ያልቀና ሰው በልልታ በጭብጨባ ለጌታ ክብር ይስጥ ምናልባት የቀና ሰው ካለ አሜን አሜን ክብር ለጌታ ይሁን እህታችን ኤክስፒሪየንስ ያረገችውን የመሰከረችው እግዚአብሔር አምላክ ይባረክ በእውነት በጣም ደስ የሚል መስክርነቱን እጆቻችሁን ዘርጉና እግዚአብሔር አምላክ በሏት ለዘላለም ባርኮሻል አሜን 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 ያጨበጨባችሁ ሸኙዋት ጌታ ይባርክሽ እህቴ ተባረኪ ደስ ይያለሽ እጂ ማማ ዋው በዚህ ሰዓት ከደውልና ከስቃይ ከክፉ መናፍስትን ብዙዎችን ፈወሳል ለብዙዎች እውሮችን ማየትን ሰጣል ምን አርጋ አበላሸው? ሁሉንም አበላሸው እንዲጠሏት አደረገ እንዲጠሏት አደረገ ብቻዬን ቀረ ብቻዋን አስቀራ ብቻዋን ስቃይ በረታችሁ ምን አርጋት ብለው ላኳችሁ? ህይወቷን አበላሸው አበላሸው ከመቀሌ የላከው ማን ነው? እርግበ እርግበ ሂድና አበላሽ አለች ተያዝኩኝ በጌታ በኢየሱስ ሉክ ተመልከተ አይናትና ፍሪ ተነሽ እቴ አይዞሽ አታልቅሽ ልጆቼ ናቸው ምንድነው እምነትሽ ሙስሊም ነበርኩኝ ሙስሊም እናንተ ደካሞች ሰከማችሁ የከበደ ሁሉ ወደ እኔ ነው እኔም ማሳረፋችኋለሁ ጫሽን በቃ ዝም ብለሽ እኔ ያንተን ከቻላለሁ ማይመጣላችሁ ስትት እኔ መጣለሁኛል እንኳን ደስ አለሽ አሜን ዛሬ ተፈተሻል አሜን ክርስቶስ ፈተሻል አሜን መጣላችሁ ስትል እኔ መጣለሁኛል ስመጣላችሁ ስል እኔ እሷም ደግሞ መጣል ምን አረካት ምን ምን ጨመርከበት ተልበል ንገረኝ ህይወቷን አበላሽ ህይወቷን አበላሽው አዎ ምን አርጋ አበላሽው ሁሉንም አበላሸው ልጆቿንም ሁሉንም ዘመዶቿን ሁሉ ሁሉንም እሷን ሁሉ እንዲጠሏት አደረገ እንዲጠሏት አረከው ብቻዋን አስቀራ ብቻዋን ታለክሳለች ብቻዋን አዎ ለምን ትላለች ይሄን ሁሉ የሰራው አንተ ነህ ሆናችሁ ነው ላይ ላይ ያላችሁት ቁጥራችሁ ስንት ነው 300 300 ናችሁ ከየት ነው ተልካችሁ የመጣችሁት ከመቀሌ ከመቀሌ ምን አርጋት ብለው ላኳችሁ ህይወቷን አበላሸው አበላሸው ከመቀሌ የላከው ማን ነው እርግበ ሂድና አበላሽ አለች ከመቀሌ ድረስ አትወዳትም አትወዳትም እሱ አትወዳትም አበላሸው ብላ ላከች ተያዝኩኝ በስንት ብር ነው የተዘገማችሁት ስንት ብር 10 ሺህ ብር ከፍላ አስደገመች እና ህይወቷን አበላሽ ተብላል ዛሬ በጌታ በኢየሱስ አበላሽው ሉክ ተመልከተኝ አይናትና ፍሪ ወልልታ ጥጣባ ለጌታ ክብር ትንሽ እቴ ትንሽ ተመልከቱ ስታለክስ ምትከናነበውን ሻሽዋን አምጡላት እዚጋ ምታረገው ትንሽ እቴ አይዞሽ አታልቅሽ ትንሽ ቁሚ ትልቅ እናት ነች እኮ ትልቅ ሴት የሚገርም ነው ትንሽ እናቴ ትንሽ ትንሽ አይዞሽ አይዞሽ አታልቅሽ አርጊው ላይሽ ላይ ቀድም እንዳረክሽው አርጊው እንደነበረ መልሹ ኢየሱስ ይባረክ እቴ ማን ነው ስምሽ ባንቻምላክ ባንቻምላክ ከየት ሀገር መጣሽ አዲስ አበባ ነው ከአዲስ አበባ ደሴ ገባሁኝ ደሴ ገባሽ ትዳሬን ፈትቼ ማለት ነው ስሚ ትዳርሽን ፈተሽ ኦ ኦ ኦ እኔ ምልሽ
የሚገርም ነው። ምንድነው እምነትሽ? ሙስሊም ነበርኩኝ። ሙስሊም አሁንና ጣሊያን እጅ ወንድሜ ወስዶ ነበር። እዛ ነበር ጌታ የተቀበልኩት። ተቀበይ ብለውኝ ግን እዛም ልቀመጥ አልቻልኩም። በቃ ወጂ ነው የሚለኝ። በረሪ ልሻል። አዎ ብቻዬን ነው የምፈልገው። እህቴ መቀሌ ሄደሽ ታቀለሽ? አዎ። አንድ እርግበ የምትባል ምንሽ ልጅ? ጎረቤቴ ነች። ዝንጭ። አዎ። ስንት ጊዜ ነው ጎረቤቴ ነበረችው? አንድ 6 አመት። 6 አመት? አዎ። እንዴት ነው ትጠላሻለች ትወድሻለች? አትወደኝም። ገና ስታይ ነው የምትጠላኝ። ገና ስታይሽ ትጠላሻለች? አዎ። ተመልከቱ፣ ሰው የሚጠላው ላይ የሚያርግ። ይኸውልሽ እህቴ፣ እርግበ የምትባል መቀሌ ላይ አንቺ ላይ ድግምት አስደርጋል። በአስር ሺህ ብር የተሰራ ድግምት። ይሄ በአስር ሺህ ብር የተሰራው ድግምት 300 አጋንንቶች ላይሽ ላይ አምጥቷል። ትዳርሽን አፋታ፣ ባዶ አድርገሽ፣ ሰው ይጠላሻል፣ ሰው አይቀርብሽም፣ ባዶሽን አድርገሽ። አሁን ያለሽ የት ነው እህቴ? የካባዱ ነኝ። አሁን ያለው የካባዱ ነሽ? ብቻሽን በቃ ዝም ብለሽ ያንተን ከቻናል ነው የማየው። የኔን ቻናል ነው የምታየው? ትመጣላችሁ ስትል እኔ እመጣለሁኝ አልኩኝ። ትመጣላችሁ ስል እመጣለሁ። እሺ እኔን ነገር አለ። ትመጣላችሁ አሁንም በኢየሱስ ስም አሜን። ትመጣላችሁ ስል እኔ እሷም ደግሞ እመጣለሁ። ኢየሱስ የተባረከ ይሁን። እህቴ እንኳን ደስ አለሽ። አሜን። ዛሬ ተፈተሻል። አሜን። ክርስቶስ ፈተሻል። አሜን። የጠፋውን ነገር ሁሉ አሜን እንደገና እጅሽ ላይ ይመልሳል። አሜን። የደጋሚዎቹ ድግምት ወደ እነሱ ተመልሷል። እግዚአብሔር አምላክ ፈተሻል። እልልታ ያለው ሰው ለጌታ እልልታና ጭብጨባ። እልልታ ጭብጨባ ለኢየሱስ። ያላንተ ለኔ ማን ሆነ? ጌታው ፍቅር ልቤ ገዛ። እግሬውና ያፊ መፍቻ የማትወጣ በተለያየ እምነት ውስጥ ያላችሁ ኢየሱስ ክርስቶስ ዛሬም በስራ ላይ ነው። ይፈታችኋል፣ ነጻ ትወጣላችሁ። የሚያስጨንቃችሁ የቱ ጋር ነው የኔ ችግር ያላችሁት ነገር ሁሉ ይፈታል። እግዚአብሔር አምላክ ይባርካችሁ። ወደዚህ ትመጣላችሁ። ኢየሱስ ክርስቶስ በኃይሉ ችሎት የታሰራችሁበትን ገመድ ልክ እንደ እህቴ ይበጥስላችኋል። እግዚአብሔር አምላክ የተባረከ እልልታ ያለው ሰው ለጌታ እልልታ ያምጣ። አቤት ኢየሱስ። እጆቻችሁን አንሱ። ጌታ ሆይ በሉ፣ እንወድሃለን። ታምራትህን አሳየህን። ተባረክ በሉት። አሜን። ማማኔ ይሄ የጌታ ኢየሱስ እልልታ ጭብጨባ ለኢየሱስ ክብር። አሜን። የኔን እናት ነው የምታክለው። የሚገርም ነው። ባዶ አድርጎሻል። ይኸውልሽ በልጆችሽ ሁሉ ብትንትን ያደርገው የተደረገው ነገር ነው። አሁን እሱ ወጣ ማለት አንቺ ነጻ ሆንሽ ማለት ነው። አሜን፣ አሜን፣ አሜን። ጌታ ኢየሱስ ክርስቶስ ይባረክ። በልልታ ጭብጨባ ለኢየሱስ ክብር። ወዴ ለበል ሽል ማለት ቤቴ እናንተ መሰዌነቴ ደለደልክልኝ ያኔን ጋራ እንዳልወዳር ገናል ያላንተ ለኔ ማን ሆነ? ጌታው ፍቅር ልቤ ገዛ። ሕግ ነውና ያፊ መፍቻ የማትለወጣ። አሜን። ማማ ብርና ወርቅ የለኝም፣ ነገር ግን ቅባት እሰጥሻለሁ። አሜን። ያዥ እጄን። ያዛት። የእግዚአብሔር ቅባት ደስ ይለኛል። በኢየሱስ ደስ ይለኛል። በጌታ ደስ ይለኛል። በኢየሱስ ደስ ይለኛል። ነፍሴ ጌታን ታከብረዋለች ታከብረዋለች። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።